ሳውዲ ዝግ እንዲያጠኑብን አደረራ ኢማናክ ተጸጽተናል ተጸጽተናል እኛ ወንዶች እንግዲህ ይቀርታችሁ ብቻ ነው ጠይቀው ነመስቴ ነመስቴ ብለናል አሰላሙ አለይኩም ወራህመቱላሂ ወበረካቱ እንደምን አላችሁ ሰላም ናችሁ አራ ሳብሊ አንደኛ ሁሌም አንደኛ ነሽ በቃ ዛሬ በመነጸር ነው እንገባ ነው እናውጣው አይሰማም ራሱ ያስቃል እሺ ሳዱ ለጎረም ሰው አላችሁ ወይ ሰላም ናችሁ እንግዲህ ዛሬ ተመልካቾችን ትንሽ እንተን እንዳለን ማለት ነው ቆይስ አይ ሽግር ፈጥሯል ዝጋ አህለን ወሳለን እንግዲህ ያው ከዚህ በኋላ አደራችሁን እንት እንዲያታመጡብን ተናል ማለት ነው አረ መነጽር ላውጣው ደጅ እንዴ እና ገባላችሁ እንዴ ማሻአላ ወላሂ እንግዲህ ተዝ በኋላ ማሌሽ ብለናል እንዴ ብለን ተቀጣም ጠይቀው ወሪዝ እንዲያጠብቁን አደረ ኢማናችሁ ተጸጽተናል ተጸጽተናልኛ ወንዶች እንግዲህ እስቲ ቆይ አንተ በመነጠር ልግባ ዛሬ ማሻአላ እናቴ በቀደም በለቀቁት ላይ አባቴ ተኩመንቱ ሁላ ወዲ 2000 ምናምን ነው አልኳችሁ እናቴ ገደፍ ለበለሽ ማግሌ ነገር ወዲ 200 ምናምን ኮመንት አለ አባቴ ሁሉም ሰው በጣም እንትን ተበሳይቷል የሌላ ሀገር ዜጋ ማግባታችን አናቆምም ፍቅር ስታልሰጣችሁ ድረስ እናንተ ወስላታ ወንዶች ብላችሁ መልእክት አስቀምጣችኋል እኛም ያን ተከትሎ ማሌሽ ሳዱላዎች ባካችሁ ወክራችን ተስፋራ ሰምተናል ተጸጽተናል እንዲያጠሩ ባካችሁ እንደምን ማሰናት ከዚህ በኋላ እናንተን ማምናት ይዋ እንዴው እናንተ ታተል ሙከዩ የፋሻ እኛ እንደው ቁጭ ብለን አንበላም ተዚህ በኋላ አለቀ ይቅርታችሁን ብቻ ነው የምንጠይቀው ነመስቴ ብለናል ከዚህ በኋላ ይዞራል አይዞርም እናቴ ካሜራው ዙሯል እንዴ ዙሮብ ነው የገባሁት እኔ ዙሮብኝ እኔ ነኝ የዙሮብ ካሜራው ተከከለ ነው ሲጣፉልኝ እ እና ሳዱላዎች ባካችሁ ማሌሽ በሉን ተዚህ በኋላ እኛ ታተል ሙከየፍ እናንተን አስገድፈን እናበላችኋለን በዚህ ተስማምተናል ኮሚቴው ሰሞኑን ባወጣነው መረጃ መሰረት ማለት ነው ታተል ሙከየፍ ሳዱላዎችን አስቀምጠን እንቀልባለን ፍቅር መስጠት ጀምረናል የሌላ ሀገር ዜጋ አደራችሁ እንዲያተዱ የሚል እንትን አስተላልፈናል ማለት ነው በአጠቃላይ ይሄ ነው እንግዲህ ተዝ በኋላ ታዲያችሁ ዳን ተታቀላችሁ እንግዲህ አደራ ኢማናችሁን በጣም ነው የተጸጸተ ነው ጨጓራችን በሰለናል ጨጓራችን አንድ ሳዱላ ታውን በኋላ አደራችሁ እንዲው አደራችሁን ወላ የመን ወላ ፓኪስታን ወላ ባንጋሊ አደራችሁ እንዲያተውብን እንዲው አደራችሁ ነመስቴ ብያለሁ እንዲው አደራችሁ አረጋኝ ወንድ ሁላ ወዲያ ጀዋ ቲክቶክ ላይ ለቅሶ ገጠመኝ ያ አላህ ሰውረን ያ አላህ የፍቅር ልባን ተስጠን ሳዱላዎችን የምናስደስትበት ቀልባን ተስጠን እንዴው ታተል ሙከየፍን ቁጭ አርገን ነሱ የምንካዲበት ፍቅር እየሰጠና ሀምዝ ያነፋጡ ማነከድጃል እናስናቁነ በላይነሽን እንግዲህ የምናበላ የምናጠጣበትን ሀብት መኪና መግዣውንም አንተወፈቀን ነው ምለው እንዲህ ተሆነ ኢንሻአላህ ኒሳ ሁላ የትም አይደም ፍቅር ዋናው ፍቅር ነው ፍቅር እንሰጣለን የወንዶች ኮሚቴ ሰሞኑን አዋቀረን ግራ ገብቶ ነው የመጣሁት 2000 ምናምን ኮሜንት አንተ ሁላ ታውላይ የጣፈጠው ቃላ ሳዱላ ነው ሁላ ምን ይደጉናችሁ ምን አስነት ይለው ሪያ በሻ ተጨከነ ለካ እንደዚህ ነው ጉብስ አና እስቲ ቆይ አበ ኮሜንት ማይነበም እና ማለት ነው ሳዱላዎች እባካችሁ ነው መላችሁ እባካችሁ ከዚህ በኋላ ጎረምሳው ለፍቅር መስጠት ይጀምራል
የሳኡዲ ጎረምሳ ሰሞኑን ስብሰባ ላይ ነው ከረመው። ስብሰባ ላይ ምን አሸይ ብሎ እንግዲህ ተዝቧል። ንቅንት ሲያለይ ሱዳኒ ጋር ይሄድ ታገባላል። በዛ አጋጣሚ ፉሀድ በማግባቱኛ ምቀኝነት የለብንም። የሱ እንደ ወዲ ሚዲያ ስለወጣ እንጂ ስንት ሰው አለ በውስጥ ይተጋባ። ያበልህም መነጠሮ ያበልኝ እናላችኋለሁ ማለት ነው። ወዲ ሚዲያ ሄዘ ነገር ስለወጣብን ነው ፉሀድ አልፎ መብሩክ አባቴ በኋላል ማይተዘውሽኩ አረ ማፊ ምሽክላኛ ደስ ብሎና ግን መስመረ ከፈትክና ሴቶቹ አለቀጥ ዘነቡብን አባቴ። ይሄ መነጠርማ ቆንጆ ነው አባቴ። እና ወንዶ ሴቶቹ አለቀጥ ዘነቡብን። ደጎናችሁ ጨጓራችሁ እንኳን ጣላተ። እኔ የስንት ጨጓራ ከኔ ሁላም ትበሳጭ ነበር። በተለይ ቲክቶክ ላይ እናቴ እንባ ሁላ ትፈስነ ከረመ። እና አደራችሁን ነው የምለው ከዚህ በኋላ እንግዲህ እኛ ፍቅር መስጠት ጀምረናል። ታተል ሙከየፍ ቁጭ አርገን ነው የምንከድማችሁ። ይጋረጋችሁ እቺ ሰሚራ ማሻአላ ወላህ እንቺ ኮይስ እንዴ ወንድ ሁላ ሰጥ አረግሽው እኮ ቲክቶክ ላይ ተዘውጃ ፉሀድ ጥላቅ ምናምን አይሰራም። ተዘውጂ ሐላል ነው እስላም ወንድማችን ነው ቀርሞስ እኛ ደስ ይለንና ግን ተዚህ በኋላ እንዴ አደራችሁ። ሌላ ምለው ነገር ደግሞ አለ እንዴ በለክ ዝምብላችሁ ጥልቅ እንዲያትሉን ጎበዝ። አረ አበሻ ወንድማችሁን ማን እንዴ አታትክኑን። አረ እንራገማለን ጎበዝ ወንዱላ ዘምብሮ እኔ ስቀራ ጨጓራ ተቃጠለ ትለኛለ ኮመንት ላይ አንተ እንዴት እንዴት አይቃጠል አረረና ብንታስ አረረ ተከት ካሜራ የሚያቃቸው ስንቶች አሉ። ግን ሀዲያ ደግሞ እንትን መሆኑን አስቧል። አቀጠኛ ምቀኝነት አይደለም። ፉሀድ ወንድማችን ነው እስላም የፈለገው ማግባት ግን ትታገቡ ሀዲያ ጥንቃቄም አድርጉ። እኔ የምቃወመው ተውጭ አገር ዜጋ ባንግላና ፓኪስታን ይቃወማሉ። ለምን ታላችሁ ይመልሳል። ሱዳን የመኒ ይሄን ይሄ ወደዚህ ግብጥ ያለው ጎረቤት ነው። የመኒ ይሄ ፓኪስታንና ባንጋሊ ላቀል ሚጠቀል ይሄ ችግር ነው። እነዚህ እንኳ የመኒዎቹ ምናምን ደህና ናቸው። ግን ቢሆንም እንደ ታበሻ ውጭ ወደ ውጭ በሉና ኮመንት ላይ ጻፉልኝ አሁን አደራችሁን። አለቀ ምን ትፈልጋላችሁ? ተዝቡ እስቲ ምን አለ አንተ አይ በቅቶኛል እኮ እናቴ። አይ በቃ ህም ይላል በቅቶኛል። ይህ ከሆነ የገባሁት ይቅርታ ለማለት ነው እናቴ። ሌላ ነገር አይደለም። ሁላይ ነው የምልሽ፣ ሌላ ነገር አይደለም። ሴቶቻችንን መነጠቅ ይብቃን። ፍቅር እናልኩት በቃ አከተም። ለምን ታላችሁን እየተዘረፍን ነው። ፍቅር ታልሰጠን ወደፊትም ዝርፌ ይቀጥላል። እንዴ እናቴ ጨጓራችሁ መብሰል አለበት እንዴ? ተው እንጂ እንተዛዘዝ። እናንተም ሀዲያ ፍቅር ትንሰጣችሁ ማለት ነው። መቀበል ወቁበት። ዝም በላችሁ ፍቅር ስጡን ስጡን ታይሆን ማሪ ወድሻለሁ ስትላት አመሰግናለሁ እንዴት ይሄ አይሆን እንደዚህ ታልሽኝ ያው ችግር ነው ማለት ነው። እና ይሄን ለማለት ነው አጠቃላይ የገባሁት። ፉሀድን አልፍ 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 መብሩክ። ደህናውን ልጅ እናንተን ይወፍቃችሁ። በጣም ደስተኛ ነን እኛ። አረ ሀገራችን እንዲሁ እኮ አይቶልን እርጅ ብና ምን ነው ቲክቶክ ላይ ገብታችሁ ስንት ሰው አለቀሰ፣ ስንት ሰው እንባውን አነባ። እና እኔ ዛሬ የገባሁት ለሌላ አይደለም፣ ይቅርታ አድርጉልን ነው እኮ። ይቅርታ እንግዲህ ይቅርታችን ደግሞ ተቀበሉን እባካችሁ። ዜና እናሰማለን። አርዕስተ ዜናም ሰሞኑን ከሶስት ቀን በፊት ፉሀድ ሳውዲ የተባለው ግለሰብ ሰሚራ ሳዱላይትን በማግባቱ የተነሳ ቲክቶክ እና ዩቲዩብ ላይ በብዛት ለቅሶ ወንዶች ማልቀሳቸው ተሰምቷል። ይህ በእንዲህ እንዳለ በሳውዲ አረቢያ የሚገኙ ወንዶች ከዚህ በኋላ እንዲያንዲ ሳዱላዎችን ወይም ሙዳራቸውን ተሀተል ሙከየፍ በማስቀመጥና በማብላት ፍቅር በመስጠት ደረጃቸው እንዲይዙና የሌላ በሳውዲ አረቢያ የምንገኙ ወስላታ ወንዶች ፍቅር መስጠት ካልቻልን ሳዱላዎች ወደፊት እየጎረፉ የሌላ ሀገር ዜጋ እንደሚያገቡ ነው የተገለጸው። እባካችሁ ሳዱላዎች ከዚህ በኋላ እኛ አበሻ ወንዶች ፍቅር መስጠት ስለጀመር ከእኛ ስር እንዴት ትንቀሳቀሱና ተሀተል ሙከየፍን ማብላት ስለጀመር ቁርሳችሁና ምሳችሁን እየበላችሁ ፍቅር ስንሰጣችሁ እንድትቀበሉ ስንል በአብዲ ወሎ ስም ስር አመሰግናለሁ። እባካችሁ እባካችሁ የሚል መልእክት ላስተላልፍ ወዳለሁ። በዚህ አጋጣሚ ሁሉም ወንዶች በአሁኑ ሰዓት ላይ ተጽጽተው አሸበልግዲያ የሚል ለቅሶ ቢያለቅሱም ዋጋ አለመኖሩና ዋጋውና ትልቁ ነገር ግን ለሀበሻ ሴቶች ፍቅር መስጠት እንዳለብን ተገንዝበናል ማለት ነው። እና ሳዱላዎች እባካችሁ ተዝ በኋላ ተዱብናላችሁ የሚል ግምት የለንም። አለቀ። ሰሚራ አላህ እድሜሽን ያርዝመው። ሷሊ ሳሊ ሁሉ ልጅ አላህ ይስጥሽ። ትዳርሽንም ያመረ ያሰመር አላህ ያርግፉ አላህ ያርግልሽ እህቴ። በጣም በጣም ጀግና ሴት ነሽ ነው የምለው እኔ። ለምን ታልሽ ለሀበሻ ሴቶች አርአያ ሁንሽ። አለቀ። አሁን ፌስቡክ ላይ ቲክቶክ ላይ ሴቶቹ አሸበልግዲያ ደስ ብሏችኋል። በጣም አሁን ለተኮመንት ላይ ገብታችሁ አንቡ ጠቅላለ። የት አባታችሁ ደጎናችሁ
እናንተ ፍቅር እንጂ መች ብር እንጂ ፍቅር መች ታቃላችሁ? ተዘፍዝፈይ ሲብር መብላት እንጂ ታታል ሙከየፍ መች ታባላለ? ተከከላችሁ እና የኛ ነው ሽግሩ። አባካችሁ እንደው ማሪሽ በያል እና አላችኋለሁ። ማሻአላ ሳዱላችሁ እንግዲህ አሪያ ፍቅር ትንሰጥ እናንተም እየተቀበላችሁ ወድሻለሁ ሲልሽ አንቺም እናቴ አመሰግናለሁ አይባልም። አዲያ ማሪው ለላይ ወድሻለሁ ላገቡት ናልኝ ላላገባ ይዘቅዘቅ ላላገባ ይዘቅዘቅ ወይም ለማግባት ታሰብሽ ለነሱም እንግዲህ ይሄን ለማለፍ ፈልጋለሁ። በአጠቃላይ ዛሬ የይቅርታ ቀን ነው ሳዱላችሁ። ማሻአላ ፈገግ ይያላችሁ ወላ ወለ ተባቀረብኩት ማለት ነው። ብዙ ሳዱላዎች ስላየሁ ነው ደጎናችሁ። ጨጓራችኛ ጤሳለ እናቴ የ60 ብር ክኒ ነው አጥኩት እኔ ከኒን የ60 ብር አንድ ያለ ደሞ ታዋጣ መስለኝ እና ሰሚራ የማሻአላ ይያል እንደ ሆርሞኑን ላነቀሽ ሆርሞኑን ዳሳው ወንድ ሁላ ልብ በቃ ልብ እንዲገዛ አደረሽ። እርግጥ እንዴት ዝባላ ወሳለታል አልኩረም ሰው ለአለቀልኝ ፍቅር መስጠት ጀምር እንግዲህ ጎረምሳ ተውላ ፍቅር መስጠት ጀምር አለቀ። አሻ ተፈረጥጥላል እናቴ በሳውዲ አረቢያ የሚገኝ ወንድ ሁላ እንግዲህ ታታል ሙከይፍ ተገንዲሳ ለሽብህን ሀምዝያን ይነሳል። ወንዶቹም ጋር ወንዱ ላይ ብቻ ሽግር ደግሞ አታርጉ። ሐራም አይደለም ወይረ ተው እንጂ ወንዱ ላይ ብቻ ሽግር ሁሌ ወንዱ ላይ ሽግር የለም። እናንተም ጋር ሽግር አላሳድሎች የእናንተንም ሽግር አስተካክሎ ባካችሁ ነው ወይ ይሄን እናንተም ታውቁታላችሁ። መች ማለቴ ፍቅርኛ ትንሰጥ እናንተ መቀበል ታልቻላችሁ ዋጋ የለው እና ሽግሩ አለ ሁላችንም ጋር ነው ሁላችንም እናስተካከል ኢንሻአላ። እንግዲህ ዛሬ ያው ማልሽ ለማለት ነው መቼም ይቅርታውን ተቀበላላችሁ። ሰው ሆኖ ይሳሳታል ይቅርታ ደግሞ ስጠይቅ መቀበል ይሄ የትልቅነት ነው። እና ሳዱላዎች ማልሽ ብያለሁ። እንግዲህ ዛሬ የተላኩት ተሳኦዲ ማለት ነው ወንዶች ሁላ በአሁን ሰዓት ላይ ማሻአላ ልብ ገዝተዋል። ማሪው ላይ ንስንሴ የኔ ንስንስ እባክሽ ቁጭ በልኝ እያሉ ማለት ነው ማሻአላ ሚስቶቻቸው መካዲም ይዘዋል። ገና ለማግባት የሚያስቡ ኖርማን የተመጣጠነ ምግብ ብቻ ሳይሆን የተመጣጠነ ፍቅር ለሴቶቻችን ያስፈልጋቸዋል በማለት እየሰጡ ነው እየሰጡ ነው። ጎረምሶች ማሻአላ እየሰጡ ነው። እና ህል ነው ፈልገው ተዚህ በኋላ አብሽሩ ምንም ችግር የለም። ታተል ሙከየፋስ ግን ይሰቀልበ ይታሽ ይቀልባል ወንዱ። እናንተ እንግዲህ መቀለብ በቃችሁ። ማሰላም ቀለበ አዛሽቡ ረጃል ካሁን በኋላ እናንተ አረ ይሄ ንፋስ በቅድሚያ እንኳን ደስ አላችሁ ለማለት ፈልጋለሁ። እንዴ ላይክ አርጉ እንጂ ስለምን ትላለህ እቺ ረጋ ዝም ብለሽ ያፈጠሽ ተመለከሽኛለሽ እንዴ ላይክ አርጉ። እና በጣም በጣም ደስ ይላል። እስቲ ምታረሱ ሐሳብ ታለ ዶክመንታል ላይ ትንሽ ላምብብላችሁ ሃያ እስቲ ክተቡ። ወላይ ውሸት እንደያሰማቸው አራ ውሸት አይደለም አደራ ይሄ እንደው ውሸት አይደለም። ወዲያችን ነፈረ በሳቅ ሳቁልኝ ወላይ ሳቁልኝ። ታዲያ አሁን ለታም እኔ ላይ በጣም እንተነ ስድብ አብዝታችኋል። ጨጓራ ጤ ሰይታ አባክነስ ወሰላታ ጨጓራ እንዴታ ጤ ስምታይ እንጂ አረ ወንድ ነው ታልቃ ማምለው ነገር አደራችሁ እንግዲህ ተዚህ በኋላ ሳዱላ ሁላ እባካችሁ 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 እንላለን። እስቲ ያላህ ይጠብቅ እናንተንም አላህ ይጠብቃችሁ። እንግዲህ ይቅርታውን ተቀብላችኋል ማሻአላ። እንግዲህ ኮሚቴው ማሻአላ በዛሬው ዕለት ማለት ነው ይቅርታ አድርስ ተብያለሁኝ ለሳዱላዎች። እንግዲህ ይሄ መልእክቴ ሳውዲ ላላችሁ ብቻ ሳዱላ ጎረምሳ አይደለም ቤይሩት፣ ዱባይ፣ በሁሉም አካባቢ ያላችሁን ይመለከታል። መልእክቴ ሁሉ አዘል ነው ሁሉ አቀፍ ነው። ፈሃድን ግን የመቃወም እንትን የለብኝም እኔ ማሻአላ። አንድ ሰው ሐራም እየሰራ ስንት ይጨማለቃል። በሐላል ነው የተዘወጀው ማሻአላ አልፍ መብሩክ። ወላሂ ደስ ይለኛል። ማፊ ምሽክላ ኢትዮጵያን እኮ ነጃሽ ልጅ ዘየረ ሰው ነው። ፍቅር ይስጣት ዋናው ላቭ ላቭ ኢዝ ጉድ ይላል ፈረንጅ። ላቭ ኢዝ ጉድ አይዋ እንደዛ ነው። ፈሃድዬ ማሻአላ ከበዱ ወለዱ። እንግዲህ ትዳራችሁ ሞቅ ደመቅ ያርግላችሁ። ሌላዎቹን ግን አደራችሁን እንግዲህ እና ሀምዝያ ነፋጡ ማን እጨምራለሁ ስትል ነው እኔም ትንሽ ተቃውሞ አሁን ለታነሳው በእንጂ ሀቢቢ ማፊ ምሽክላ ሀዘ ሰሚራ ዋሂድ ከፊክ ኢንሻአላ ሌላ ታኒ መራ ሀምዝያ ወላ ፋጡማ አላተዘውጅ ኸላስ ወላሂ እና ኸላስ እንደዚህ ነው የምለው። አና ይብቃ ሰላት አርባ ተቋረጠ ሳትላለች ተቋርጧል። አሸ በለገዲያ ዱባይ ማሉ ብለው ነው እንደው ስጋት ይዞኛል። ወንድ ሁላ ስጋት ይዞታል። አሁን እያንጨጭ ያለ የሳዑዲ ነው። ዱባይ እንኳን ስጋት የለብንም ብዙም የለም ብለውኛል። እንደው ስጋት የለብንም ዱባይ ላይ እና ቤይሩት ላይ ስጋት የለብንም። አሁን ሳዑዲ ነው በጣም ሳዑዲ ላይ እንትን በጣም እየተመቃኙ እና ያሉት እና ያልላችሁ ነው። ላ አልተቋረጠም ጀዛከላሁ ኸይረን እና ኢንሻአላ እኛ እንግዲህ ደግሞ አንድ ነገር ማሳስበው
እሱ አሁን ሁለተኛ ነው ያገባው ይያሉ ነው ሳዱላዎች እንግዲህ እኛ ማሪያ ሁለተኛ ሶስተኛ ብናገባ እንዴት ነው ተፈልጋላችሁ ወይ ነው አሁን ጥያቄው እስቲ ሳዱላዎች ማሻአላ እስቲ እንዴው አሁን እኛ ብናገባ ተፈቅዳላችሁ ማለቴ ፍቅር ለካ እንዴ ለከኛ ናችሁ ሳዱላው ጎረምሳው ጎረምሳው ምስኪን እኮ ነው ወላ ሐለቅሳት ፍቅር ለመስጠት እንዴው አለመሪበት ሆኖ እንጂ ነው ማላችሁ ወላሂ ለአዚም ይወዳችኋል አይው ይቀራት ቀራት አይደለም ውዴታ በሰሚራ መሪያው ስንቱ ጎረምሳ አምባውን ዝም ብሎ አፈሰሰው ቀይም ባነባለት ቲክቶክ ላይ እኔ ወሸት ምን ሆነት አልገባኝም እንጂ በተለይ ሰሪ ወረባባ ማሻአላ ወላይ ሰሪ ወረባባ በጣም ነው የተሰማው እና ይሄ ለቅሷችን ይሄ ጩኸታችን ሌላ ነገር ብላችሁ እንዳታስቡ ቀናት ደግሞ አረን ቀናለ እና ቀናት ያለ ነው ቀናት አትቁጥታላችሁ ተሳስተታችኋል ቀናት መቀናት አለብን ይሄ በቃ ይደምብ ነው እና እንደ አደራችሁን አደራ ኢማናችሁን እንግዲህ እንደው ተኛ ወዲያ እንደው ተኛ ተኢትዮጵያ ዜጋዎች እንግዲህ እንቤታላችሁ ዱአና ረግባችሁ አለ እንደው ሌላ ዜጋ ስታዋዝሮ የሚጥላችሁ ነገር ነው ምንልከባችሁ አደራችሁን ብያለሁ እንደው አደራ አደራ ይቆራረጣል ይያለን ሸበካይ ነው እናት ሸበካይ ይሆናል ያው እንግዲህ የበቅ ጠባቂ ነገር አስቸጋሪ ነው የበቅ ጠባቃ ስራ 673 ሰው አለ 300 ላይክ ብቻ አራ ማይሆንም ላይክ አርጉት ማፊ ምሽክላና ይሄን ይቅርታውን ይቀበሉ ላይክ አርጉ ምንም ቪዲዮ አልሰራም በነሱ ጉዳይ ማሻአላ ብያለሁ በጀርመን በአውሮፓ በአሜሪካ ስንቱ ሀበሻ እየተጋባ ነው እንዴ እነዚህ ይፋ ስለወጣ እንትናል እንጂኮ ሀቂቀተን ተወራን እንምላችሁ ሳዱላ ሁላ በሳኡዲ አረቢያ እኮ ስንት የማይታወቁ አሉ አረቢያ ገቡ ያው እነዚህ ሚዲያ ላይ ስለወጡ መነጋገር ያረግናቸው አረግናቸው እንጂ ስንት የማይታወቁ ህዝብ አለ ወላሂ ብዙ አለ በሳኡዲ አረቢያ አሁን እኔ መመከራችሁ ነገር ሳዱላ አንድ ነገር ወላሂ ተመሪኝ ነው እንዴው አበቀል ይያወራ ሐላቀጥ ምክር ማሰሙ እሺ ስሬ ስላውራ እንዴ ስሬ ስላውራ ይቅርታ እንዴ አላፈርች መነጠላርክ አንድ ነገር ልመከራችሁ እንግዲህ እህ አበ ስሬስ መሆን አልችልም ደሞ ረዲ ያለኝ እንዴት አለው ስላት አይሁን ሰውዲ ያገባው 712 ሰው ገብታችሁ ላይ ካሩ እንግዲህ አንተ እና አመላችሁ አንድ ነገር ልንገራችሁ ግን የምሬ ጨዋታ ጨዋታ ነው ጨዋታ ጨዋታ ነው ስሬስ ልግባ 2 ደቂቃ ብቻ ስጡኝ እድል ስሬስ እንገባ ማለት ነው የውጭ ሀገር ዜጋ ማግባታችሁን አንቀውምም ግን ቀናት አድሮብናል ተበሳይተናል እነት ካወራ ማለት ነው ብዙ ኮሜንታችሁ እንዳነበብኩት ሆኖ ትላንት ወደ ለቀቁት ኮሜንት ላይ ያበሻ ወንድ ብር እንጂ ፍቅር አታቁም የሚል ነገር ሰጣችኋል በርግጥ እኛ ፍቅር ስንሰጣችሁ እናንተ መቀበል ከቻላችሁ እርግጠኛ ነኝ ሁላችንም ተስማምተን እንኖራለን ብዬ አምናለሁ እንደራሴ ማለት ነው ፍቅር ስንሰጣችሁ ፍቅር መቀበልን ለመዱ እኛም ብቻ ተወቃሽ ማድረግ ሳይሆን እነቴን ነው ማለት ስሬስ ካወራ ማለት ነው ጨዋታ ይቀርና ፍቅር ስንሰጣችሁ እናንተም መቀበል ለመዱበት አስጣጡንም ሁሉንም እንደዚህ ሰው ሲሰጥ ሰው አንድ ጊፍት ሲሰጥ እናንተም ስትቀበሉና እቺ ነገር አድራችሁን እላለሁ እንዲያውኛ ሰጠት ስናረጋችሁ እናንተም ቀበል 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 አዎ ሰው በረካውን በረካውን ሲባል አሚን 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 ይላልኮ እናት እና እናንተም አይ ላቭ ዩ ሞር ዘን ስንል አይ ላቭ ዩ ሞር ሀቢብቲ ማለት ሀቢቢ ሀቢቢ ማለት አለባችሁ ለማስተላለፍ ነው የሌላ ዜጋ ደግሞ ባታገቡ መርጣለሁ እኔ ምክንያቱም ብዙ የሚያለቅሱቶች ያለው እውነት ለመናገር ወደ ሚዲያ ማውጣችሁና ድምጣችሁ ይሰማታላችሁ እና ሰማለን አሁን በቀደም እየሰማችሁ ነው ወደ የመን ሀገር ካስረገዟችሁ በኋላ እርግዝናችሁ ላይ እንዲያሉ ወደ የመን ገብተዋል ማለት ነው ሁለት የመኖች አበሻ ገብተው ሪያድ ያከባቢ ስለዚህ እንደዚህ አይነትም ነገር ስላለ ጥንቃቄ እንድታደርጉ አመክራችኋለሁ ውድ እህቶች ማለት ነው እነቴ ነው ስሬስ ካወራ እና ያው የውጭ ሀገር ዜጋ አታግቡ ሳይሆን ብታገቡም ጥንቃቄ አስባችሁበት እና እና ይሄልላችሁ ነው ፈልጉ በመጨረሻ ግን ዋናው ላቭ ነው ያበሻው አንድ እንግዲህ ከዚህ በኋላ ፍቅር መስጠት እንጀምራለን እስከዛሬ ካልሰጠናችሁ ማለት ነው እና ይቅርታ እንድታረጉልን ነው ዛሬ የገባሁት ማለት ነው በአጠቃላይ ይሄን ይመስላል ቪዲዮአችን ከተመቻችሁ እንግዲህ ላይክ አድርጋችሁ አዳርሱልን ምን አለች አው አንድ ሀገሬ ልጅ አራት ልጆችን አገብታለች አረብ ይያለች ነው ልክ ነሽ ማለት ያገባሉ አሉ በርግጥ ግን ሳውዲ አረቢያ ውስጥ አገብተው የወለዱ ምናምን አሉ ግን ብዙ ጊዜ ከቤት አያወጧቸው ቤት ውስጥ ነው የሚያስቀምጧቸው አያዝናኗቸው ያው ቤት ውስጥ በርግጥ እዚ ሳውዲ አረቢያ ላይ ሴት ልጅ ወጣሰራ ተንከባከቡ ነው የሚያኖሯቸው ገንዘብም ስላላቸው ነው እነት ፍቅር ብቻ ማይመስለኝም ያያየናቸው ስለሆነ ማለት ነው መውደድም ብቻ ሳይሆን ግን ሚስቶቻቸውን ይንከባከባሉ ቤት ውስጥ ይንከባከባቸዋል የኛ እንግዲህ እና ለነረዳዴ ይገባል ከዚ በኋላ እንግዲህ ማፊታ ተል ሙከየፍ ወንድ ልጅ ተቀምጠ ፋጢማን ሐምዚያን ላኪ ማፊ ምሽክላ ሀቢብቲ ይያልከ መብላት አለቀለ ማለት ነው በአጠቃላይ እንግዲህ ፍቅር መስጠት ጀምረናል ለማለት ያክል ነው
ማለሽ ማለሽ ፈሃዲ አልፈ መብሩክ ለነን እንወዲያለን ይቅርታችንን እንድትቀበሉ ነው ኮሚቴው ልኮኝ የመጣሁት የሳውዲ ኮሚቴዎች ከዚህ በኋላ እንግዲህ ቅሬታቸውን አሰምተዋል ያ ቅሬታ አልፎ ማለት ነው አሁን ላይ ልብ ገስቷል ማለት ነው እሺ የምታነሱት ሐሳብ ካለ አንዱ ልጅ ቀርስታችሁ ኮሜንት ላይ ጻፉልኝ እስኪ የምታነሱት ሐሳብ ካለ ላምብ እድል ያጋጠመኝ ነው ግን ይቅርታ ማለቴ ይወላችሁም ላላይ ይችላል አብዲዬ ኒስ አበሻ ኑርልኝ አዎ የኔም ባል ወርቅ ነው ይንከባከብልኝ ይጠብቅልኝ ያረባ አላህ ይጠብቅልሽ ምሪን አይ አበሻ ምን እኮ ፍቅርም ይሰጣል ግን እናንተ ሁሉንም ወንድ ነው በቀደም ጥርግርግ ምናምን ነገር በጥፊ ያደረጋችሁ እንደዛ ተገቢ ነው ብዬ አላም ነው የት ነው የገዛው መነጸሩን ቢጋላ ነው ስንት ስጠኝ ደስል ይቀበለ ምን ነው የምትቀበልኝ ማቆ አብዲ እና በቃ ለማንኛውም ይመቻቹ ለምታታ ደሙ ከየፍ እናንቀው ገና ይቀጥላል በሰምር ያቆም አረባክሽ ታይሳዱ ለታ አይባልም እንደዚህ حرام عليك حرام አይባልም ማሻ ኮሚቴው ነው ቢሮ ጅዳ ነው ቢሮ እናቴ ጅዳ ላይ ነው ያለው ቢሮ እኔ ሌላ ዜጋ ማግባት ከባድ ነው ምክንያቱም ልጆቻቸውስ እንዴት ሊያርጓቸው ነው ቤተሰብ ይያለ ሰው ሀገር ላይ ከባድ ነው መቼም ስራውን ሰርቶ አገራችን መግባት ነው እንጂ አበሻ ይኑርልኝ እኔስ ይያለች ነው ትክክል ገድፍሻለሁ ምክንያቱም ኢትዮጵያ አሁን ምሳሌ እውነት ካወራን ከፓኪስታኒ ከባንጋሊ ከየመን ይብትወልዱ አሳልፉ ኢትዮጵያ እንድትወስዱ በተለይ እኔ የምቃወሙ ፓኪስታንና ባንጋሊ አገራቸው ሩቅ ስለሆነ የምሬን ነው ማለት አገር ቤት እንኳን ወደሱ አገር ወይ ወስዳችሁ ወይ ለእናንተ አገር ባሊ ይሆናል ተወስዱት በቃ ወይ ሳውዲ እስካላችሁ ወይ ዱባይ እስካላችሁ ባሊ ይሆናችሁ ይችላል እውነት ካወራን የምሬን ነው ማለት ከዛው ውጭ አገር ይዞሽ አይሄድ ምርግጠኛ ነኝ ቪዛ ያስፈልጋል እዚህ አገር ላይ ቀማ ሊሆን ይችላል የተጋባችሁ እሱ ይቀማሉ ሱዳኒና የመን እንኳን ከሆነ የተወሰነ ጋሪብ ናቸው ለኛ ቅርብ ስለሆነ አሪፍ ናችሁ በያምናል እና ሸበካ ወጥቶኝ ነበር በጣም ይቅርታ ለማንኛውም ማሳቤን ስላስጨርሳችሁኝ በጣም አመሰግናለሁ ይሄ ልላችሁ ነው ፈልገው በቃ ሌላ ሐሳብ የለኝም ሳዱላ ማለት ምን ማለት ነው ሳዱላ ማለት ምን ማለት ነው ሳዱላ ማለት ያላገባች ልጅ አገረድ ማለት ነው ኦኬ ባንጋሊ ፓኪስታን የፈለገም ቢሆን ማግባት ቀርቶ በስልክ ማላወራቸው አይ እሱ ፍላጎታችሁ ነው በፍቅር አንገባም ግን አብዲ የኛ ወንዶች እኮ ፍቅር መስጠት አይችሉም የኛ ወንዶች እኮ ፍቅር መስጠት አይችሉም ለሚሉት ሁሉም ወንዶች ፍቅር አይሰጡም ይላል ምኖት ለመናገር ስለዚህ ይሰጣሉ ብዬ ነው ማምነው ምን አለች حرام ያልተወገዘውን حلال ማውገዝ ጥሩ አይደለም ማውገዝ እኮ አይደለም እኔ በጨዋታ መልኩ ነው በነገራችን ላይ እኔ ምንም በቀደም የለቀቁትም ጨውቲ ምናምን ነውና ያው ብዙዎቹ ታቆታላችሁ ይያምናለሁ እኔ ጨዋታ ነው እንጂ ከዛ ወጪ ተቃውሞ ምናምን አይደለም በእኔ በኩል የታዘብልኝ ሰሬስም አይደለም ስናገር በቀደም የለቀቁ ቪዲዮ ላይ ሰሬስም የተናገርኩት አለ አረ ከበደ ጨጓራከኝ ናቀብለኝ በቃ እኔ ለጨዋታ እንጂ እነዚህ ወላሂ ቂያሜ የለብኝም ፋር በማግባቱ ወላሂ ልቤ ውስጥ አንድ ነገር የለም ወላሂ ነው ማለት ወላሂ ላዝም እኔ ደስ ነው ያለኝ ሙስሊም ወንድም ነኝ እንዴ ያግባት ምንም ችግር የለውም ግን እኔ እንደምክር የሌላ ሀገር ዜጋ ስታገቡ እንዳትጎዱ እናንተ ማስባችሁ ይሁን ነው እንጂ አልኩት እኔ ምንም ወላሂ ላዚም ደስ ናለኝ የበቀደም ቪዲዮዎች እኔ ሰሬሱኝ የተናገርኩታል የተሳደብኩታል ከበድ የከኒና ቀበለኝ አረ ጨጓራ ነው ግቦት አይደለም አባቴ የጨጓራ ከኒን የጨጓራ ከኒን አልኩት ይሄ እንግዲህ ጨዋታ ነው እናቴ እንጂ በሐላል ለተጋባ ሰው አላህ እኮ ዝሙትን ኸባኢር ወንጀል ላረገው ወልኸባኢስ ኸባኢስ ነው የሸይጣን ነው ዝሙት የሚባል ነገር ኸባኢር ወንጀል ነው እና ሐራል በሐላል ለተዘወጀ ሰው ያሻበይ አሻበይ አንቀውን ምን ይቅርታ እየተቋረጠብኝ ነው እና እንዲያው እንደዚህና አልኩት እንጂ እኔ በጨዋታ ነው እኔ ወላሂ እውነት አላወራሁም እና ከበሪ ያሙስ አራ እንዲያ አርጉኝ አልኩት ላይክ አርጉት ይያለሽ ነው አርጉ እንግዲህ ታረጋችሁ እናንተ መፍታችሁ ነው እና እኔ ቂያሜ የለብኝም ሐላልን እናበረታታለን አንቀውን በሐራም ስንት የሚጨማለቅ ሰው ይያል እንዴ በሐራም ማለት ነው እንዴ ኸባኢር ወንጀል ላይ ተወዘ እና በቃ ይመቻችሁ ያው ጀዋሌ የሞቀያ ሰጣይ ነው መቀጠላል ቻልኩም ጀዋሌ ምቆብኛል መቀጠላል ቻልኩም ጀዋሌ ምቋል እና እንግዲህ አለቀና ሀምዝያ ነፋጡማ ማሌሽ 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 ያሐበሻው እንደ ፍቅር መስጠት ጀምሯል ታሃተል ሙከየፍ መቀለብ ጀምሯል በጣም እናመሰግናለን ሰሚራ
አንተም እንኳላውን እሺ ለማንኛውም እኔ ጋር ስለነበራችሁ እጅግ ከልብ አመሰግናለሁ ቪዲዮውን ከደዳችሁት ላይክ ላይክ አድርጉት እኔ ለጨዋታ አክል ነው ሌላ ቂያም የለብኝም ዝሙትን ንቀውማለን ሐላልን እናበረታታለን አግቡ ተጋቡ ፓኪስታንና ባንጋሊንግ እንዳታገቡ አገራቸው ወሩቅ ነው የሚል መልእክት አስቀምጣለሁ በመጨረሻ ባንጋሊ እዝ ሙሽኪል አገሩ በእጅ እና ከዚህ በኋላ እኔ ከበሬን ከኔና ቀበለኝ አበበን አለልም ጨጓራዬ መትከን የለበትም ሳዱላዎች እንግዲህ ከዚህ በኋላ ስራአትሽን ይዘሽ ለአበሻው እንዲ ፍቅር እንሰጣለን ብር እንሰጣለን ታተል ሙከየፍ እንቀልባለን አለቀ እናንተ ፍቅርን ተቀበላችሁ መመለስ ደግሞ አለባችሁ እንዲዘታልሽ ያው ማወሳለት ደግሞ እንጀምራለን ማለት ነው አለቀ ከዛ ውጭ ስሬሱን የምትናገር ምና መረጃል ካለ ማፊ ፋይዲያ ፍቅር በሎ አሰላሙ አለይኩም ወራህመቱላሂ ወበረካቱ በእኔ ተቀማችሁ ካላችሁ በጣም ሶሪ ይቅርታ አድርጉልኝ እኔ ከጨዋታዎች ምንም ቅራኔ የለብኝም ማለት ነው በቀደም ቪዲዮ ጨዋታ እንደሆነ አይታችሁታል ከዛ ውጭ ስሬ ሳይደለም ኮድላችሁት ቪዲዮ ላይክ ላይክ አድርጉት መልካም የሥራ ጊዜ ይሁንላችሁ አመሰግናለሁ ባይ ባይ